ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርስተ ዜና፣ የኢየሱስ ክርስቶስ የልደት በዓል ወይም ገናን ስናከብር በችግር ላይ ያሉ ወገኖቻችንን በመደገፍ ሊሆን እንደሚገባ ተገለጸ። ዛሬ ሀገራችን በመከራ እየተፈተነች ያለችበት ወቅት ከመሆኑ ጋር ተያይዞ ብዙ የተፈናቀሉ የተጎዱና ኑሮ የተመሰቃቀለባቸው ወገኖች በየአካባቢው በብዛት መኖራቸው ይታወቃል። በቤተልሔም የተወለደው ሕፃን ክርስቶስም ከእነርሱ እንዳንዱ ሆኖ መካከላቸው እንደሚገኝ እሱ ራሱ ነግሮናል። ታዲያ እኛም እዛው ተገኝተን እንድናስተናግደው የወቅቱ አብይ ጥሪያችንና መልእክታችን ነው። ማንነትን መሰረት አድርጎ የሚፈጸም ግድያ፣ ማፈናቀልና የጋዜጠኞች እስራት ትኩረት ሊሰጠው ይገባል ሲል ኢሰመጉ አሳሰበ። ድርቅ ባጠቃቸው አካባቢዎች ከ6 ሚሊዮን በላይ ኢትዮጵያውያን እርዳታ ይፈልጋሉ። የፈረንጆቹ 2021 ኢትዮጵያ በዲፕሎማሲው ረገድ በክፉ የተፈተነችበት ሆኖ ያለፈ ነበር ሲል ውጭ ጉዳይ ሚኒስቴር ገለጸ። የኢየሱስ ክርስቶስ የልደት በዓል ወይም ገናን ስናከብር በችግር ላይ ያሉ ወገኖቻችንን በመደገፍ ሊሆን እንደሚገባ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማቲያስ ነገ የሚከበረውን የልደት በዓል በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ዛሬ ሀገራችን በመከራ እየተፈተነችበት ያለችበት ወቅት ከመሆኑ ጋር ተያይዞ ብዙ የተፈናቀሉ የተጎዱና ኑሮ የተመሰቃቀለባቸው ወገኖች በየአካባቢው በብዛት መኖራቸው ይታወቃል። በቤተልሔም የተወለደው ሕፃን ክርስቶስም ከነሱ እንዳንዱ ሆኖ ከመካከላቸው እንደሚገኝ እሱ ራሱ ነግሮናል። ታዲያኛም እዛው ተገኝተን እንድናስተናግደው የወቅቱ አብይ ጥሪያችንና መልእክታችን ነው ብለዋል። ዛሬ ሀገራችን በመከራ እየተፈተነች ያለችበት ወቅት ከመሆኑ ጋር ተያይዞ ብዙ የተፈናቀሉ የተጎዱና ኑሮ የተመሰቃቀለባቸው ወገኖች በየአካባቢው በብዛት መኖራቸው ይታወቃል። በቤተልሔም የተወለደው ሕፃን ክርስቶስም ከእነርሱ እንዳንዱ ሆኖ መካከላቸው እንደሚገኝ እሱ ራሱ ነግሮናል። ታዲያ እኛም እዛው ተገኝተን እንድናስተናግደው የወቅቱ አብይ ጥሪያችንና መልእክታችን ነው። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የልደት በዓል የምናከብረው የመከራችን ዘመን እያከተመ፣ የችግራችን ቋጠሮ እየተፈታ፣ የሰቆቃችን ምንጭ ላይመለስ እየደረቀ ባለበት ወቅት ነው። መከራችንን ከኋላችን ጥለን ተስፋችንን አሻግረን እያየን የምናከብረው በዓል ነው ሲሉ የገናን በዓል በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። ማንነትን መሰረት አድርጎ የሚፈጸም ግድያ፣ ማፈናቀልና የጋዜጠኞች እስራት ትኩረት ሊሰጠው ይገባል ሲል ኢሰመጉ አሳሰበ። በኦሮሚያ ክልል የተለያዩ አካባቢዎች ማንነትን መሰረት አድርጎ የሚፈጸም ግድያ፣ ማፈናቀልና እስራት ትኩረት እንዲሰጠው እንዲሁም በተለያዩ ምክንያቶች እየታሰሩ የሚገኙ ጋዜጠኞች በአፋጣኝ ፍትህ የማግኘት መብታቸው እንዲጠበቅላቸው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ አሳስቧል። ጉባኤው ትላንት አመሻሹ ላይ ባወጣው በዚሁ መግለጫው ከመስከረም 2014 ጀምሮ ማንነትን መሰረት ያደረገ ጥቃት በኦሮሚያ ክልል በርካታ አካባቢዎች መከሰቱን በመጥቀስ ለዚህም መንግስት አስፈላጊውን ትኩረት እንዲሰጠው ጠይቋል። ላብነትም ታህሳስ 23 ቀን 2014 ዓ.ም በሆሮ ጉድሩ ዞን ጃርቲ ወረዳ በኦነግ ሸኔ ማንነትን መሰረት ባደረገ ጥቃት ሳቢያ ገበያ ላይ 5 ንጹሃንን እንዲሁም ታህሳስ 24 ቀን 2014 ዓ.ም ጃርቲ ወረዳ ሆሮ ሎጌ በተባለ ገበያ ቦታ አንዲት ሴት በአሰቃቂ ሁኔታ ተገድላ አስክሬኗም እንዳልተነሳ መረጃ እንደደረሰው አስታውቋል።
በምዕራብ ሸዋ ዞን አምቦ ወረዳ መንቃታ በተባለ ቀበሌ ታህሳስ 11 ቀን 2014 ዓ.ም ሌሊት ላይ በስፍራው ለበርካታ ዓመታት ነዋሪ የነበሩ 10 የአማራ ተወላጆች ከአንድ ቤት 3 ሰዎችን ጨምሮ ግድያ ስለመፈጸሙ ሪፖርቱ ጠቅሷል። ታህሳስ 14 ቀን 2014 ዓ.ም ጃርቲ ወረዳ ሰንባ ጨፌ ቀበሌ ስብሰባ ላይ የተገኙ 7 የአማራ ተወላጆችን እንዲሁም ታህሳስ 22 ቀን 2014 ዓ.ም አሞሮ ወረዳ ጃባ ጀቦን ቀበሌ 5 ሚሊሻዎች ለስብሰባ ተጠርተው በሄዱበት ተደብድበው መታሰራቸውን መግለጫው ጠቅሷል። በዚሁ ቀን በኦሮሚያ ክልል ሰሜን ሸዋ ዞን ደራ ከተማና አካባቢው በሚኖሩ ዜጎች ላይ በኦነግ ሸኔ ታጣቂዎች በተፈጸመ ጥቃት ቁጥራቸው ያልተገለጸ በርካታ ንጹሃን ዜጎች ስለመገደላቸውና በከተማዋ የሚገኙ የባለ ሀብቶች ንብረት ላይ ዘረፋ መፈጸሙን መረጃ ደርሶኛል ሲል ጉባኤው ገልጿል። መግለጫው እንደሚያሳየው ከመስከረም 27 ቀን 2014 ዓ.ም ጀምሮ በኦሮሚያ ክልል በምዕራብ ሸዋ ዞን ጀባት ወረዳ ዳርጋ ቀበሌ ነዋሪ የነበሩ ዜጎች ተፈናቅለው መኖሪያ ቤቶቻቸው ስለመቃጠሉና ግለሰቦቹ ስለመገደላቸው እንዲሁም ለመሰብሰብ የደረሰ በርካታ ሰብል ሳይሰበሰብ በእርሻ ላይ ተበላሽቷል። ኢሰመጉ በመግለጫው አገራዊ፣ አህጉራዊ እንዲሁም ዓለም አቀፍ ሕግጋትን በተጻረረ መልኩ ክቡር በሆነው የሰው ልጅ ሕይወት ላይ እየደረሰ ያለውን አሳዛኝ ድርጊት በማውገዝ ጥቃቱን ተከትሎ ንብረታቸው የወደመባቸው እንዲሁም ከቀያቸው የተፈናቀሉ ዜጎች ጉዳይ ያሳስበኛል ብሏል። በተጨማሪም በተለያዩ ምክንያቶች እየታሰሩ የሚገኙ ጋዜጠኞች አፋጣኝ ፍትህ የማግኘት መብታቸው እንዲሁም ሰብአዊ አያያዛቸውን በተመለከተ ትኩረት እንዲሰጥ ጥሪ አቅርቧል። መንግስት ድርጊቱን የሚፈጽሙ አካላትን በአግባቡ አጣርቶ ህጋዊ እርምጃ እንዲወስድ፣ ለዚህ ተደጋጋሚ የሰብአዊ መብቶች ጥሰት ፈጣን ተጨባጭና ዘላቂ መፍትሄ ማፈላለግ ላይ በብርቱ እንዲሰራ ጠይቋል። በተጨማሪም ዜጎች፣ የማህበረሰብ አንቂዎች፣ መገናኛ ብዙሃን፣ ሲቪክ ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና የሀገር ሽማግሌዎች ይህ ጉዳይ እልባት እንዲያገኝ የሚጠበቅባቸውን እገዛና ጉዳዩ በሚመለከታቸው አካላት ላይ ሁሉ ውትወታ እንዲያደርጉ ኢሰመጉ ጥሪውን አቅርቧል። ድርቅ ባጠቃቸው አካባቢዎች ከ6 ሚሊዮን በላይ ኢትዮጵያውያን እርዳታ ይፈልጋሉ። ድርቅ ባጠቃቸው የምስራቅና ደቡብ ኢትዮጵያ አካባቢዎች ከ6 ሚሊዮን በላይ ሰዎች በዚህ ዓመት የነፍስ አድን እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። የተረጂዎች ቁጥር በሰሜን ኢትዮጵያ ለአንድ ዓመት በዘለቀው ውጊያ እርዳታ ጠባቂ ለመሆን በተገደዱ ኢትዮጵያውያን ላይ የሚጨመር ነው። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ባወጣው ሪፖርት በሶማሌ ክልል እንዲሁም በምስራቅና ደቡብ ኦሮሚያ የተከሰተው ድርቅ በአርብቶ አደሮችና አርሶ አደሮች ህይወትና ኑሮ ላይ አስከፊ ተጽዕኖ እንዳሳደረ ይፋ ባደረገው ሪፖርት ገልጿል። በሪፖርቱ መሰረት ድርቅ በተጫናቸው እነዚህ አካባቢዎች 6.4 ሚሊዮን ሰዎች እርዳታ ይፈልጋሉ። የኢትዮጵያ መንግስትና አጋሮቹ ቀውሱን ለመግታት እየሰሩ ቢሆንም ምላሹ ከአስከፊው ፍላጎት ጋር አይመጣጠንም ብሏል። 3 ሚሊዮን ሰዎች በሶማሌ ክልልና በደቡብ ኦሮሚያ በውሃ እጥረት መቸገራቸውን የገለጸው የተባበሩት መንግስታት ድርጅት 200 ሺህ ህጻናት፣ እርጉዝና የሚያጠቡ እናቶች የተመጣጠነ ምግብ እጦት እንደገጠማቸው ይፋ አድርጓል። ሌሎች 14 ሺህ ህጻናት የገጠማቸው የተመጣጠነ ምግብ እጦት የከፋ እንደሆነ ተያይዞ ተገልጿል። የዓለም የምግብ ፕሮግራም መረጃ እንደሚያሳየው በሰሜን ኢትዮጵያ የእርዳታ ፈላጊዎች ቁጥር አንድ ዓመት በተሻገረው ጦርነት ምክንያት ወደ 9.4 ሚሊዮን አሻቅቧል። የምንጊዜ ሚዲያ የዜና ዝግጅት ክፍል በሶማሌ ክልል የተከሰተውን ድርቅ አስመልክቶ በሰራው የትናንት ዘገባው ከችግሩ ጋር በተያያዘ 2 ሰዎች መሞታቸውን መዘገቡ ይታወሳል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አብዱልቃድር ረሺድ 2.4 ሚሊዮን ህዝብ ለችግር መጋለጡን በመግለጫቸው ጠቁመው ነበር። የፈረንጆቹ 2021 ኢትዮጵያ በዲፕሎማሲው ረገድ በክፉ የተፈተነችበት ሲል ውጭ ጉዳይ ሚኒስቴር ገለጸ። ያሳለፍነው የፈረንጆች 2021 ኢትዮጵያ በዲፕሎማሲው ረገድ በክፉ የተፈተነችበት ሆኖ ያለፈ ነበር ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በ2021 በርካታ ተግዳሮቶች በውጭ ግንኙነት መስክ ኢትዮጵያ ላይ ተደቅኖ እንደነበር የገለጹ ሲሆን
የታላቁ የህዳሴ ግድብ ግንባታንና በሰሜኑ የአገሪቱ ክፍል የተካሄደውን ህግ የማስከበር ሂደት ኢትዮጵያን ለማጥቃት በጭንብልነት ተጠቅመውበታል ብለዋል። ይህንንም በሰብአዊ መብት ሽፋን ጉዳዩን ወደ ተባበሩት መንግስታት ድርጅትና አውሮፓ ህብረት ወስደው ለማስጮህ መሞከራቸውን የጠቀሱት አምባሳደር ዲና ሙፍቲ ኢትዮጵያ ከወዳጅ ሀገራት ጋር ባደረገችው ጥረት የታለመው ጫና መክሸፉን ተናግረዋል። ሚኒስትሩ አክለውም በተለይ የኢትዮጵያን ድንበር ተሻግራ ከገባችው ሱዳን ጋር ችግሮቹ በሙሉ በጦርነት እንዲፈቱ ለማድረግ ከየአቅጣጫው ጫናዎች ሲሰነዘሩ ቢቆዩም ኢትዮጵያ ይህንን አካሄድ ወደ ጎን በማለፍ ነገሮች ወደ ሰላም እንዲመጡ ስትሰራ የቆየችበት ዓመት ነበር ሲሉም ገልጸዋል። በአንጻሩ ደግሞ ኢትዮጵያ ወዳጆቿን ጭምር በአንድ በማሰለፍ የኖሞር ወይም በቃ ዘመቻ ውስጥ ተሳታፊ እንዲሆኑ በማድረግ ጫናዎቹን መመከት ችላለች ብለዋል። በቀጣዩ በ2022 የፈረንጆቹ የጊዜ ቀመርም በኢትዮጵያ ላይ ያልተገባ መረዳት ይዘው የሚገኙ ሀገራትን ወደ መረዳት እንዲመጡ በሚያደርጉ ጉዳዮች ዙሪያ ትኩረት ተደርጎ እንደሚሰራ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ተናግረዋል። የዛሬ ታህሳስ 28 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም ዋሉ።